ሰላም እንዴት ናችሁ? አቤኒዘር ነኝ። በዚህ ቪዲዮ ስለ ሬዚሜ እናወራለን። ወደ ዛሬ ቪዲዮ ከመሄዳችን በፊት ቴንክ ዩ ማለት ፈልጋለሁ። ሰፖርታችሁ፣ ላይክ ስላደረጋችሁ፣ ሼርም ስላደረጋችሁ እንዲሁም ደግሞ ሰብስክራይብ ያደረጋችሁ ስለሆነ ቴንክ ዩ ማለት ፈልጋለሁ። ብዙ ኮሜንት አይቻለሁ ሬዚሜ ስላለኝ የሚል እንዲሁም ደግሞ ፐርሰናል ሜሴጅ እየላካችሁልኝ ነበር በቴሌግራም ላይ እና በዚህ ቪዲዮ ስለ ሬዚሜ እናወራለን። ኢንተረስቲንግ ሰብጀክት ነው፣ ምንም የሚከብድ ነገር አይደለም፣ ቀላል ነው ግን ማተር ያደርጋል ሬዚሜ። ምክንያቱም የመጀመሪያ ስቴፕ ስለሆነ አክሴፕት መደረጋችሁና አለመደረጋችሁ በዛ ስለሚወሰን አስፈላጊ ፓርት ነው። ወደ ቪዲዮ ካሜራችን በፊት ሰብስክራይብ ያላደረጋችሁ ሰዎች እንዴት ናችሁ? ሰብስክራይብ አድርጉ። እንዲሁም ደግሞ ሼር እያደረጋችሁ ያላችሁ ሰዎች በጣም አመሰግናችኋለሁ። የተለያዩ ቻናሎችም ሼር እያደረጋችሁ ስለሆነ ቪዲዮዎችን እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ኮሜንት ላይም ቴሌግራም ሜሴጅን በመላክ የምታበረታቱኝ ሰዎች ሁላችሁንም አመሰግናለሁ። ወደ ዛሬ ቪዲዮ እንሂድ። ሬዚሜ ሀሳቡ በጣም ቀላል ነው፣ ግን በጣም አስፈላጊ ከሚባሉት ውስጥ የመጀመሪያው ነው። ሬዚሜ ልክ እንደናንተ ቢዝነስ ካርድ ማለት ትችላላችሁ፣ እንደዛ መውሰድ ትችላላችሁ። መጀመሪያ ፕሮፋይል ክሬት ካደረጋችሁ በኋላ ያለፈው ቪዲዮ እንደተናገር ነው ሜቢ ምናልባት ያለፈው ቪዲዮ ካላያችሁ እሱን አይታችሁት መቶ አሪፍ ነው። ምክንያቱም ኮምፕሊትሊ ሎስት ስለምትሆኑ ያለፉትን ቪዲዮ አይታችሁ ነው ዲስክሪፕሽን ላይ አስቀምጥላችኋለሁ እንደተለመደው። እና በጣም ኢምፖርታንት ፓርት ነው ሬዚሜ የሚለው ፓርት ማለት ነው። በጥንቃቄ እንድትወስዱት ፈልጋለሁ። ምክንያቱም መጀመሪያ ካስገባችሁ በኋላ ሬዚሜያችሁ ታይቶ ነው አክሴፕት ትደረጋላችሁ አትደረግም የሚለው የሚወሰነው ማለት ነው። ለሴ በሆነ ፊልድ ተማረቃችሁ እንበል። ከዛ ስኪላችሁ ምናምን ነገር አለ፣ የሆነ ስኪል አላችሁ። ከዛ የሆነ ካምፓኒ ለመቀጠር ስትሄዱ የማይሆን ዶክመንት ይዛችሁ ብትሄዱ it doesn't make sense። ስለዚህ አፕወርክ ላይም ስትቀጠሩ ሬዚሜ ያስፈልጋል እና በተቻለኝ አቅም ክሊር ለማድረግ ሞክራለሁ እኔ እንደገባኝ ማለት ነው። በዚህ ቪዲዮ ስፔሲፊካሊ ማወራላችሁ ስለ ሬዚሜ አፕሎድ ስናደርግ የሚለው ነው። ሬዚሜ አስገቡ ይላችኋል አይደለ? ከዛ ብዙ አማራጭ አለ እንዳያችሁት፣ አፕሎድ ሬዚሜ የሚልም አማራጭ አለ። ስለዚህ እሱ ላይ ምንድነው አፕሎድ የምናደርገው? መጀመሪያ ምናልባት አንዳንድ ሰው ሊኖር ስለሚችል ምንድነው አፕሎድ ሊያ ይችላል። አፕሎድ ማለት ዶክመንት ማስገባት ማለት ነው። ፋይል ዳውንሎድ አይደል የሚባለው? ዳውንሎድ ስታደርግ የሆነ ፋይል፣ አፕሎድ ደግሞ ያንተን ፋይል ወደዛ ስትልክ ነው። ስለዚህ ፋይል ያስፈልጋል። ፋይሉ ላይ ምን ይካተት? አፕሎድ የምታደርጉት ላይ ፋይሎች ላይ ምን ይካተቱ? መካተት ያለባቸው 5 ነገሮች እነግራችኋለሁ። እነሱን ብታካቱ ለእናንተ አሪፍ ነው። ሌሎቹ የሚጠቀሙበት ይሄ ስለሆነ 5 ነገሮች እነግራችኋለሁ። አፕሎድ በምታደርጉት ሬዚሜ ወይም ዶክመንት ላይ እሱ ላይ ተካታላችሁ። ዶክመንት አፕሎድ ስታደርጉ ምንድነው አፕሎድ ማድረገው ካላችሁ ወይ ፒዲኤፍ ሊሆን ይችላል፣ ወርድ ሊሆን ይችላል፣ አንዳንዴም ኢሜጅ ሊሆን ይችላል። ስለዚህ አፕሎድ የምታደርጉት እዛ ላይ የሚካተቱ 5 ነገሮች ነግራችኋለሁ። የመጀመሪያው ፕሮፌሽናል ሰመሪ ምን ማለት ነው? እናንተ ምንድናችሁ? ላይክ መጀመሪያ መታወቅ አለበት እናንተ ምን እንደሆናችሁ ማለት ነው። እኔ ለምሳሌ የምሰራው ስራ አለ። እናንተ ሜቢ ፎቶ ኤዲቲንግ ከሆነ የምታደርጉት ቪዲዮ ኤዲቲንግ፣ ግራፊክ ዲዛይን፣ ዌብ ዴቨሎፕመንት፣ ትራንስሌሽን የመሳሰሉት እንዲህ አይነት ነገሮች ቴክኒካል ራይቲንግ አሉ አይደለ? የምታቀርባላችሁ የምታቀርቡት ነገር እናንተ መጀመሪያ መቀመጥ አለበት። የመጀመሪያው ነገር የምታካትቱት ይሄ ነው። ምንድነው እሱ? ፕሮፌሽናል ሰመሪ። አንድ ፓራግራፍ ሊሆን ይችላል። ፕሮፌሽናል ሰመሪያችሁን ታስቀምጣላችሁ። ሁለተኛው ደግሞ ስኪላችሁ ምንድነው? እናንተ ስኪል በግራፊክ ዲዛይን ኤግዛምፕል እንገራችሁ። መጀመሪያ ፕሮፌሽናል ሰመሪ ላይ እኔ ግራፊክ ዲዛይን ነኝ እንደዚህ ነኝ ብላችሁ አስቀምጣችሁ ማለት ነው። ፕሮባብሊ አንድ ፓራግራፍ ቢሆን አሪፍ ነው፣ ወይም አንድ ፓራግራፍ ያድርጉት። ከዛም በኋላ ስኪላችሁ ግራፊክ ዲዛይን ፕሮፌሽናላችሁን ተናገራችሁ አይደለ? ትራንስሌሽን ከሆነ ፎቶ ኤዲቲንግ ከሆነ የተለያዩ ነገሮች። ከዛ ግራፊክ ዲዛይን ላይ ስኪላችሁን ትናገራላችሁ። ለዚህ ሎጎ እሰራለሁ እንደዚህ እሰራለሁ ብላችሁ ዲፕሊ ስኪላችሁን ትገልጻላችሁ ማለት ነው። በሁለተኛ ደረጃ ላይ በታማኝነት የሌለ ነገር እንዳትጽፉ፣ እሱን ታስገባላችሁ። ስኪላችሁ ካስገባችሁ በኋላ ምን ያስፈልጋል? ቀጣይ ኤክስፒሪየንስ ያስፈልጋል። አንዳንድ ኮሜንቶችን አይቻለሁ ምንም ኤክስፒሪየንስ ከሌለኝ መጀመር እችላለሁ ወይ ያለኝ ሰው አለ። ትችላላችሁ። ምንም ኤክስፒሪየንስ ባይኖራችሁ መጀመር ትችላላችሁ። ይሄን ፓርት ዝለሉት። ኤክስፒሪየንስ ካላችሁ ኤክስፒሪየንስ አስገቡ። ምክንያቱም እኔ ነቲንግ ኤክስፒሪየንስ አልነበረኝም፣ ትቼው ነበረ። ዘን ቀጣዩን ስቴፕ ነው የተከተልኩት። ስለዚህ ሶስተኛው ስቴፕ ኤክስፒሪየንስ ነው። ካላችሁ አስገቡ፣ ከሌላችሁ ችግር የለም። ካላችሁ ደግሞ የምታስገቡት የሰራችሁ ስራ። ለምሳሌ የሰራችሁትን ኤክስፒሪየንስ ከዚህ በፊት የተለያዩ ኦንላይን ቢዝነሶች ላይ የሰራችሁት ስራ ካለ እዛ ላይ ታስገባላችሁ። ከሌላችሁ ደግሞ ምን ከሌላችሁ አታስገቡ። ስለዚህ ሶስተኛው ምንድነው? ኤክስፒሪየንስ ነው። ይህ
ይህ ዲፔንድ ነው በእናንተ ነው ዲፔንድ የሚሆነው ካላችሁና ከሌላችሁ። Upwork ይሄን አክል አይጨናነቅ ደስ የሚል ፕላትፎርም ነው። አራተኛው ወይም ደግሞ ቀጣዩ ስቴፕ ምንድነው? ኤዱኬሽን እና ሰርቲፊኬት አራተኛው ስቴፕ። ይሄ ሁሉ ካስገባችሁ በኋላ የሆነ ማስረጃ ያስፈልጋል። ገባችሁ? ምክንያቱም ከላይ ያሉ ስቴፖች ማንኛውም ሰው መሙላት ይችላል፣ ቀላል ነው። ማስረጃ ያስፈልጋል። ብዙ ሰው ይሄን ካየ በኋላ ኤዱኬሽን ምናምን ነገር ኤክስፒሪየንስ አስገባ ሲባል ይጨናነቃል። ምክንያቱም ትልቅ ካምፓኒ ላይ አልሰራሁም፣ እንዲህ ነገር ላይ አልሰራሁም፣ ትንሽ ነገር ነው ያለኝ እኔ በዛ ከተባለ የ12ኛ ትራንስክሪፕት ነው ያለኝ የሚል ሰው በጣም ብዙ ሰው ነው። አንዳንድ ሰው ነው ኦንላይን ኮርሶችን የሚወስደው ማለት ነው። ስለዚህ እናንተ ያ ሰው ከሆናችሁ ያለስራችሁ ወይም ደግሞ እንደ አይነት ትልቅ እንትን ላይ ሰርቲፊኬት የሌላችሁ ከሆናችሁ ስቲል ችግር የለም። ኢቭን የ10ኛ እና የ12ኛ ትራንስክሪፕት ማስገባት ትችላላችሁ። ምን ማለት ነው? በዶክመንት መያዛችሁ ግን እንዳትረሱ። እነሱን ሜቢ ፎቶ አንስታችሁ ወደ ፒዲኤፍ ቀይራችሁት አስቀምጡ፣ ያስፈልጋችኋል። አቺቭመንት ካላችሁ አንዳንድ ተማሪዎች የሆነ ለምሳሌ ደረጃ ተሸላሚ ከሆናችሁ የሆነ ሰርቲፊኬት ከተሰጣችሁ እንዲህ ነገር ካላችሁ በዶክመንት አስቀምጡ። ዶክመንት አድርጋችሁ አስቀምጡና እዚህኛው ኤዱኬሽን እና ሰርቲፊኬት በሚለው በዚህ አራተኛው እንትን ላይ ታስገባላችሁ ማለት ነው። ተመራቂ ተማሪ ከሆናችሁ ደግሞ ዲግሪ ወይም ደግሞ ዲፕሎማ ካላችሁ እሱን ታስገባላችሁ። ምክንያቱም Upwork ይፈልጋል፣ ሪሌቫንት የሆነ ነገር ይፈልጋል። እናንተ ኢቭን ሪል መሆናችሁ ራሱ በዚህ አንዱ ሊያጅ ይችላል። ምክንያቱም የእናንተ ፎቶ አለ፣ ስማችሁ አለ፣ ከዛ ይሄን አክል ግሬድ ምናምን ነገር ይላል። ግሬዳችሁ ዝቅ እንዳትጨናነቁ፣ ይሄን አክል እሺ፣ ግሬዳችሁ ዝቅ ቢል ምናምን ነገር don't worry። ኦንላይን ኮርስ የወሰዳችሁ ሰዎች ካላችሁ ደግሞ እሱንም አስገቡ። አምስተኛው ደግሞ ፖርትፎሊዮ ማለት ነው። ከስር ታስቀምጣላችሁ ሊንኩን። ይሄን አክል ግዴታ አይደለም፣ ግን ማካተት ከፈለጋችሁ ማካተት ትችላላችሁ። ምንድነው ሊንኮችን ምናምን ነገር ማስቀመጥ ነው። ልክ ፋይሉን ጨርሳችሁ አይደለም መጨረሻ ላይ ሊንኮችን ታስቀምጣላችሁ። ሊንኩን ሲነኩት የእናንተ ስራ ጋር ይወስደዋል። ለምሳሌ ቪዲዮ ኤዲተር ከሆናችሁ ማለት ነው። ቪዲዮ ኤዲተር ከሆናችሁ እንደ ኤግዛምፕል ስራችሁ ቪዲዮ ኤዲት ማድረግ ከሆነ የዩቲዩብ ቪዲዮ ኤዲት ካደረጋችሁ ሊንኩን ከስር ታስቀምጣላችሁ። ወይም ደግሞ የቲክቶክ ቪዲዮ ኤዲት አድርጋችሁት ካለ ሊንኩን ከስር ታስቀምጣላችሁ። በዚህ አጋጣሚ ቲክቶክ ፎሎ አድርጉኝ። አባውት በሚለው ላይ ሊስት አለ ቲክቶክ የሚለው፣ እዛ ላይ ገብታችሁ ፎሎ አድርጉኝ። No! God, please, no! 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 ስለዚህ ይሄን ታካታላችሁ። ይሄንን በዶክመንት ሁሉንም አንድ ላይ ታረጉና አፕሎድ ታረጉታላችሁ። የመቀበል ፕሮባቢሊቲያችሁ ከፍ ይላል። አክሴፕት ካልተደረጋችሁ ደግሞ ድጋሚ ማስተካከል ያለባችሁ ፓርት አለ አይደል? ፈልጋችሁት ሜት ጋር ነው የተሰራው ትሉና አስተካክላችሁ ድጋሚ አፕሎድ ታረጋላችሁ ማለት ነው። ስለዚህ እንደዚህ ተሰራላችሁ። ረዚሜ አይ ሆፕ ግልጽ አድርጋለሁ ብዬ ተስፋ አድርጋለሁ እና ሰብስክራይብ ማድረግ እንዳትረሱ፣ ሼር ያደርጋችሁ። በጣም አመሰግናለሁ። በቀጣይ ቪዲዮ ያገኛችኋለሁ። ቻው።